ሰላም ሰላም እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ጀላችሁ መጣሁት። በጣም ቀላል የሆነ ፈጣን ቁርስ ነው። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ሁለት ድንች እንደዚህ ደቀቅ አርገን ከትፈን ካዘጋጀን በኋላ በድስት እንጥደዋለን እንዲበስል። በመቀጠል ሽንኩርት፣ አንድ ተለቅ ያለ ሽንኩርት እንደዚህ ነጩን ብናገኝ ቆንጆ ነው። ደቀቅ አርገን እሱንም እንከትፋለን። በመቀጠል ቲማቲማችንን ሁለት ቲማቲም ደቀቅ አርገን እሱንም እንከትፍና እናዘጋጃለን። ይህንን ቁርስ ብዙ ጊዜ ለምትጾሙ ሰዎች ያው እንቁላል ቁርስ ላይ ብዙ ጊዜ የምትሰሩ ከሆነ እሱን ለመሸወድ ይሆናቸዋል ብዬ አስቤ የሰራሁት ስራ ነው። እንደምትወዱ ተስፋ አድርጋለሁ። ቆንጆ ነው፣ ጣዕሙን ይወድጃለሁ፣ እናንተም ትወዱታላችሁ። ከዛ ቃሪያ፣ አንድ ቃሪያ ነው የከተፍኩትኝ። ከዛ ደግሞ ዳቦ እንደዚህ ቆራርሰን እናዘጋጃለን። ትኩስ ዳቦ ባይሆን የተሻለ ነው። አንድ ቀን ያደረ ላስቲክ ውስጥ ቢሆን እንዲህ ለመቆራረስም ለስለስ ያለም ይሆንልናል እንዳይደርቅ። ከዛ በኋላ በመጥበሻ ላይ ሽንኩርታችንን እናደርጋለን። ከዛ ዘይት እንጨምራለን። ድንቻችንም በስሏል። ከዛ ይሄንን ድንች እንደበሰለ ካረጋገጥን በኋላ ወንፊት ላይ እናደርጋለን በደንብ ጥልል እስኪል ድረስ። ከዛ ትንሽ ወደሃ ሽንኩርታችን ላይ እናደርጋለን። በኋላ ሽንኩርቱ ፍጥጥ እንዳይል በደንብ እንዲያበስልልን፣ ያው ዘይት ብዙ ጊዜ ሽንኩርት ይጠብሳል እንጂ ያው ብስል ላይ አድርገውም እና በኋላም ደግሞ ውሃ ስለማንጨምር አሁን እንደዚህ በደንብ በሰል ቢል ቆንጆ ነው። ከዛ እርድ እንጨምራለን። አንድ ከፍ ያለ የሻይ ማንኪያ ነው የተጠቀምኩት፣ ትንሽየዋ ሳይሆን ከፍ ያለ። በሱ እርድ አድርገን እርድ እርድ እንዳይል እሱንም በደንብ እንጠብሰዋለን። ከዛ ቲማቲማችን ጨምራለን፣ እሱንም በደንብ አድርገን እንጠብሰዋለን። ካሁን በኋላ ውሃ ምንም አንጨምርም። ቲማቲሙ ውሃውን ጭርስ አድርጎ እንደዚህ ጥብስ እስኪል እንጠብቃለን። ከዛ እንዲህ ካረግን በኋላ ያዘጋጀነውን ድንች እንጨምራለን። ውሃ ምንም መጨመር የለብንም፣ ጣዕሙን ያበላሽብናል። ከዛ ድንቻችንንም አንድ ላይ ከስጎ ጋር ትንሽ ብቻ እንጠብሷለን። ያው በደንብ የበሰለ ስለሆነ እንዳይቦካ ትንሽ አንድ ሁለት ደቂቃ እንደዚህ። ሽንኩርቱ ነጭ ካልሆነ ቀይ ሽንኩርቱ ሲሆን ፍጥጥ ፍጥጥ ይላል መሀል ላይ እና በነጭ ሽንኩርት ያልኳችሁ ለዛ ነው። ከሌለ ግን ምንም አይደለም። ከዛ ቃሪያችንን እንጨምርና አብረን ትንሽ ሰዓት እንጠብሰዋለን፣ አንድ ደቂቃ የሚሆን። ጣዕሙ ቆንጆ እንዲሆን ያደርግልናል ቃሪያ። ከዛ ዳቦ ያዘጋጀነውን እንጨምራለን። እሳቱን አጥፍቼዋለሁ አሁን። ከዛ ጨው ረስቼ ነበረ፣ ስለዚህ አሁን ጨው ጨምራለሁ። እናንተ ስጎ ላይ ጨምሩ ጨው። ከዛ ይኸው እንደዚህ ደረሰ ማለት ነው። በጣም ቀላል ነው፣ ፈጣን ነው። እንዳልኳችሁ እንቁላልን የምትሸውዱበት መንገድ ብዬን የሰራሁት እንደምትወዱት ተስፋ አደርጋለሁ። ያው ስሙን ምን እንደምንለው አናውቅም። እስኪ አስተያየታችን ጻፉልኝ፣ ምግብ ምን ቢባል ይሻላልና። ይህንን ይመስላል። ለዩቱብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። አስተያየት ካላችሁ አስተያየታችሁን ጻፉልኝ። የዛሬውን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቻው።